ንግሥተ ምድር ሰብሖ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ብሩክ ወንድሜ፣ እንዴት ነህ? እግዚአብሔር ይመስገን፣ እኔ በጣም ደህና ነኝ። ሰላም ውድ ኢትዮጵያ ዓለም ብርሃን ቤተሰቦች፣ እንደምን ሰነበታችሁ? እንደምን ከረማችሁ? አሜን። የሰራዊት ጌታ ልዑል እግዚአብሔር በቸርነቱ ጥሪ ጠርቶ አሰባስቦ በጽኑ ቃል ኪዳኑ ጠብቆ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን። እናታችን እመቤታችን ቅድስት ድንግል ማርያም የእናትነት ፍቅሯ አማላጅነቱ ያልተለየን፣ ክብርና ምስጋና ለእርሷ ይሁን። ቅዱሳን ሊቃነ መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን ሰማዕታት እንደየክብራቸውና እንደየማዕረጋቸው ስማቸው የተመሰገነ ይሁን። አሜን። መጀመሪያ ስሜ ገብረ ሚካኤል እባላለሁ። የቅዱስ አብ ነኝ። የጽዋ ማህበር አባል ነኝ ባህር ዳር እና ግንቦት 13 ቀን የሊቀ መላኩ ከሰባቱ ሊቃነ መላእክት አንዱ የሆነው የቅዱስ አፍኔን ጽዋ አክብረን የቅዱስ አፍኔን ጽዋ ባከበርን በሳምንቱ ያየሁት ህልም ነውና ይህን ምስክርነት ወደ እናንተ ለማድረስ ነው። ህልሙም እንዲህ ነው። በድንገት በቁጥር እስከ አምስት ከሚደርሱ ሰዎች ጋር ሆነን የሆነ አንድ ከተማ ውስጥ ነበርን እና በዛ ከተማ ውስጥ ጸጥታ ሰፍኗል። የሰው ልጅ ሲንቀሳቀስ አይታይም። ከተማው ልክ አባታችን እንደተናገሩት አባማ ኢየሱስ በቁጥር ሁለት መልእክታቸው የከተማው ፍርስራሹም እንደ ገደል ይሆናል ብለው ተናግረው ነበር እና ይህ ትንቢታዊ መልእክታቸውን ያው እያየን ነበርና እየገረመን እጃችን ባፋችን ላይ ጭነን የህንፃው ፍርስራሹ እጅግ የሚያሳዝን ነበረ። የተረፈ ቤትም አልነበረም። የሰው ልጅም ሲንቀሳቀስም ሆነ የሰው ልጅም ድምፅም ሆነ ምንም ይታይ ነገር የሚሰማ ነገር የለም ነበረ። ጸጥታ ሰፍኖ በጣም የሚያስፈራ ድባብ ነበረው እና ከተማው እጅግን ፈርሷል። በጤና በሰላም የሚታይ ቤት የለም እና ዞር ዞር እያልን እያየን ነበር እና ከዛ ወደ አስፋልቱ እንሄዳለን። አስፋልቱ ጋር ስንደርስ የቤቱ ፍርስራሽ ሁሉ እንደ ተራራ ሆኖ ፈርሶ እንደ ተራራ ሆኖ አለኝ እና ከዛ ከቤቱ ፍርስራሽ ላይ የቤቱ በር ብቻ ቆሞ ይታይ ነበረ። በዳር በዳሩ የሲሚንቶ ፍራሽ ይዞት በሩ ብቻ የሚታየው ቤት ሁላ በሩ ብቻ በቁጥር ይህን ያክል የማይባል ያው እንግዲህ ትልቅ ከተማ ላይ ያለውን የቤት ቤዛ ታውቁታላችሁ። በዛ ልክ በር ብቻ ነበር የሚታየው እና እያየን እጃችን ባፋችን ላይ ጭነን እየተገረምን እያዘንም እየተደሰትም ነበረ። ያው ሀዘናችን
ያው ስለተካሄደው ስለመጣው ጥፋት ስለተደረገው ስለተከሰተው ጥፋት ስለሰው ልጆች ጥፋት ያዘን ነበር። ደስታችን ደግሞ ያው ምን ተጠብቀው ነገር አለና እሱ ነገር ያው መምጣቱ እግዚአብሔር ቃል መፈጸሙ ያስደስተን ነበር። ሀዘናችንም እንዲሁ ቤተሰቦቻችን የሀገራችን ህዝቦች እንዲሁ ሲጠፉ ያው ብዙ ነገር ቢደረግም ብዙ ጥረት ቢደረግም ግን ያው የሰው ልጅ ጥፋት ያው ባህሪያው በአምሳሉ የተፈጠረ ፍጥረት ምንም እንኳን ኃጢአቱ በስቶ ቢሆንም በራሱ የመጣ ነገር ቢሆንም የእግዚአብሔር ፍጥሩ ሲጠፋ ሲታይ ደግሞ ያሳዝናልና የሀዘን ያሳዝንን ነበር። እያየን የዞር ዞር እያልን ነበር እና እዚህ አካባቢ እኮ ሱቅ ነበረ፣ እዚህ ጋር ሆቴል ነበር እኮ ምንም ድራሽ አባቱም የለም እያሉ ከጎኔ አብረው የሚንቀሳቀሱ ሰዎች ይሉ ነበር እና ነገሮችን ሁሉ እየዞርን እናይ ነበረ። በጣም ያሳዝን ነበረ፣ በጣም ያስለቅስ ነበረ። አንድ እንኳን ጤነኛ ቤት አልነበረም፣ ምንም የሚንቀሳቀስ ሰውም አልነበረም። እጅጉን በጣም ያሳዝን ነበረ፣ ከመጠን በላይ ያስለቅስ ነበረ። ሁኔታው ሁላ ለምልክት እንኳን አንድ የቀረ ቤት እንኳን አልነበረ፣ በር ብቻ ነው የነበረ። በሩ ግን ያው በፍርስራሹ ያው ሰምጦ በሩ ፍርስራሽ ይዞት እንደቆመ የሚታየው በር ብቻ ነበረ። ሁሉንም ስናይ በር ብቻ ነው የነበረ የሚታየው፣ በሩ ብቻ ነበር እና ሁሉንም ስናይ ይኸው ነው የሚታየን እና በጣም ያሳዝን ነበረ። እናዝን ነበር እና በድንገት ወደ አንድ ቤት እንሄዳለን እና እዛ ቤት ውስጥ ገብተን እዛ አብረውኝ ያሉት ሰዎች ጋር በድንገት አንድ ቤት ተሰባስበን ራሳችን እናገኘዋለን። ከዛ አንዲት እናት ልጇን አቅፋ የያዘች እናት አብረውኝ ካሉት ሰዎች መካከል ማስታወሳቸውኝ አንዲት እናት በደንብ ፊተ ገጻቸው ሲታየኝ ነበረ። ሶስት ናቸው ግን ከኋላ ደግሞ ሌሎች ሰዎች ያሉ ይመስለኝ ነበር እና ሁለት ወንዶች ከኋላ ያሉ ይመስለኝ ነበረ። ማለት አንዲት እናት ልጇን አዝላ፣ አንዲት ደግሞ ዘንቢል ነገር በእቃ ቋጠራ ይዛ፣ እሷ ደግሞ ያው ነጭ የለበሰች ልጅ ያዘለች ሴትዮ ነበረች ከእሷ ጎን ቁጭ ብላ። ሌሎች ደግሞ በኋላም ያሉ አሉ። በጎን ደግሞ አንዲት ሴት እንደዚሁ ነበረች እና ቁጥራቸው ወደ አምስት ይደርሳል እና የሆነ የሚጠባበቁት ነገር አለ እዛ ቤት ውስጥ ሆነ። እኔ ብቻ ነኝ አዲሱ። እነሱ እርስ በርሳቸው የወያዩ እያወሩ ነበር እና እኔ ግን ከማንም ጋር አላወራም ነበረ። እኔ አዲሴ ነበሩ እነሱና ከዛ የሚጠባበቁት ነገር አለ። የሆነ የወፍጮ ተረኛ ወረፋ እንደሚጠብቀው ሁሉ እነሱም እንደዛ ይመስለኝ ነበረ። የወፍጮ ወረፋቸውን ይዘው እየጠበቁ ይመስለኝ ነበር። ግን እዛ ውስጥ ግን የሚታይ ወፍጮ ግን አልነበረም እና ከዛ እንደዛ በሰልፍ እየጠበቁ ሳለ በድንገት በር ይቆረቆራል። ከዛ ይሄ በር ያለማንም ከፋችነት በራሱ ይከፈትና ባለ ግርማ ቀይ የሚያምር ሰው ቀይ መጎናጸፊያ የለበሰ ሰው በፈረስ ጋልቦ በፈረሱ ላይ እንደተቀመጠ አሽከሮችን አስከትሎ ይገባል ወደ ግቢ ውስጥ። ከዛ ከግቢው ላይ ከገባ በኋላ ያዩታልኝ አብረውኝ ያሉት ሰዎች ያዩትና መጣ ጽዋውን ሊያከብር መጣ እያሉ ፊታቸውን በፈገግታ ይሞላ ነበርና እሱ ደግሞ አያቸውና ከፈረሱ ወርዶ ወደ ምስራቅ ዞረና ሰገደ። ሲሰግድ ምን እያየሁት ነበርና እዛው ተንበርክኮ እየሰገደ እንዳለ ወደ ሰማይ አንገቱን ቀና ያደርጋል። አንገቱን ቀና ሲያደርግ ያው ሰማይ ላይ
መድኃኔዓለም ኢየሱስ ክርስቶስ መቃብሩን ከመቃብሩ ሲነሳ የትንሣኤውን የሚያሳየ ፎቶ ልክ እንደዛ ሆኖ በሰማይ ላይ የኢየሱስ ክርስቶስ ስዕል በዛ አይነት ስዕል ሆኖ ይታይ ነበረ፣ ሰማይ ላይ ማለት ነው። የትንሣኤውን ስዕል አድኖ ልክ በዛ አይነት ሰማይ ላይ ይታይ ነበረ ኢየሱስ ክርስቶስ እና እጁን ቀኝ እጁን ከፍ አድርጎ እንደዚህ ምድርን እንደ መባረክ አይነት እንደዛ አይነት ነገር እንደዛ አይነት እንትን ያሳይ ነበር እና አይ ነበረ እኔ ይሄ ሁላ ሲሆን እና እጆቹን አነባብሮ ይጸልይ ነበር። እሱ ያ የገባ የሚያምር ሰው እነሱ በሚጠባበቁት ሰው ለካ እሱ ሆኗልኝ። እና ከዛ ምንድነው የተደረገ? ከዛ መካከል አብረውኝ ካሉት ሰዎች አይደለም ግን ከሌላ ይመስለኛል። እና እንደዛ እየጸለየ እያለ ሌሎቹ ደግሞ እሱን በተስፋ ይጠባበቁት ነበር እና ወደ እነሱ እስከሚደርስ ድረስ እየጠበቁት ነው። ከዛ እንዲህ የሚል ድምፅ፣ የሴት ድምፅ ብቻ በጆሮዬ እንዲህ የሚል ድምፅ መጣ ወደ ጆሮዬ። ይህን ሰው ታውቀዋለህ? ይህን የምታየውን ታውቀዋለህ? አለችኝ። ግን ድምፁ ብቻ ነው፣ ግን ዘወር ስል ምንም ነገር የለም እና ድምፅ ብቻ ወደ ጆሮዬ እንዲህ የሚል ድምፅ መጣ። እኔ አላውቀውም ስል ይህ የምታየው ቅዱስ አፍኒን ነው። ይህ የምታየው ቅዱስ አፍኒን ነው አለች። እንዴ እኔ የማውቀው ይህ የሚያምር ሰማያዊ እንጂ ምድራዊ አይመስልም፣ ምድራዊ ሰው አይመስልም። ደግሞም ቅዱስ አፍኒን የሚባል ምድራዊ ጻድቅ እንደዚህ የከበረ ሰው እኔ አላየሁም፣ አላውቅም እስካሁን። ቅዱስ አፍኒን የሚባል ከሰው ልጆች ሁሉ ጻድቅ ቅዱስ አፍኒን የሚባል እኔ መቼ አውቃለሁ? እኔ የማውቀው ከሰባቱ ሊቃነ መላእክት አንዱ የሆነውን ቅዱስ አፍኒን የለም፣ ሊቀ መላኩን ቅዱስ አፍኒን ነው የማውቀው እንጂ ቅዱስ አፍኒን የሚባል ምድራዊ ጻድቅ ሰው አላውቅም እኔ አልኩኝ። እንዴትስ እንደዚህ ሊመጣ ይችላል? በፈረስ በሕይወት እያለ ክብሩ እንደዚህ ተገልጾ እንዴት ሊመጣ ቻለ ብዬ እየተገረምኩ ነበር እና ከዛ በኋላ ምንድን የሚል ድምፅ ነው የመጣው? አምላከ ቅዱስ አፍኒን በል፣ አምላከ ቅዱስ አፍኒን በል ብላኝ። ከዛ ይህን እንዳለችኝ ከእንቅልፌ ወዲያው ነቃሁኝ። ከእንቅልፌ ነቅቼ ሰዓቱን በማይበት ጊዜ 7:20 ነው፣ 7:20 ሆኗል። ከዛ በኋላ ያው እንግዲህ የገባኝ ነገር ምንድን ነው እንግዲህ ምድራዊ ጻድቅ ሌላ ቅዱስ አፍኒን የሚባል የለም። ከሰባቱ ሊቃነ መላእክት አንዱ የሆነው ጽዋውን የምናከብረው የምንጠጣው ሊቀ መላኩ ቅዱስ አፍኒን እሱ ራሱ ነው ብዬ ተረዳሁኝ። እናም ጽዋው ደግሞ በእለቱ ከኔ ቤት ገብቶ ነበርና የወሩ ተረኛ እኔ ነበርኩኝ እና እጅጉን በጣም ደስ አለኝ። እግዚአብሔር ያው ዘወትር ከኛ ጋር አልተለየም። ስማቸውን አብነት አድርገን የምንጠጣቸው ጽዋቸውን በስማቸው የምንጠጣ ቅዱሳን ሊቃነ መላእክት፣ ቅዱሳን ነቢያት፣ የቅዱሳን ጻድቃን ሰማዕታቱ ሁላ ከኛ ጋር ናቸውና እግዚአብሔርን አመሰገንኩ፣ በጣም ደስ አለኝ። ያው በየሄድኩበት ሁሉ ያው ብዙ ነገሮችን አያለሁ፣ ሰማለሁ። ምስክርነቶቹ እጅግ የሚገርሙ ናቸው እና እኔም ይህን ምስክርነት ስላየው እግዚአብሔር ይህን ነገር ስለገለጸልን ስላስተማረን የእግዚአብሔር ስም የተመሰገነ ይሁን። አምላክ ቅዱስ አፍኒን ስሙ የተመሰገነ ይሁን። ይህ ነበር፣ ጨርሻለሁ። አመሰግናለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን።
ክርስቶስ ትንሣ ሙታን በአብይ ወኃይሎ ሥልጣን አሰሮ ለሰይጣን አጋዞ ለአዳም ሰላም እምዝየሰ ኮነ ፍስሐ ወሰላም። በድጋሚ እንኳን ለብርሃነ ትንሣኤው በሰላም በጤና ጠብቆ ለዚች ሰዓት ሳይገባን እንደሚገባን አድርጎ ያደረሰን የምድርና የሰማይ ጌታ በቃሉ በውሃ ላይ ያለ መሰረት ያጸናት ሲፈልግም እንደ ወረቀት ጠቅልሎ ሊያነሳት የሚችል ሥላሴ ክብር ምስጋና ይግባቸው። እመቤታችን እመብዙሃን የጭንቅ አማላጇ አቁራሪተ መዓልት ምራከ ጸሎት ተብላ የምትመሰገን እለት እለት ትውልድ ሁሉ ያመሰግኑኛል ብላ የተናገረች ገናናው መልአክ ያበሰራት የኛ የመዳኛችን ተስፋ የአዳም ተስፋ የሆነች ወላዲተ አምላክም ክብር ምስጋና ይግባት። ቅዱሳን መላእክት እንደተሰጣቸው ክብር ስልጣንና ሞገስ ሁሉም ክብርና ምስጋና ይድረሳቸው። ቅዱሳን ሐዋርያትም እንደዛው ክብር እንደተሰጣቸው ሞገስና ስልጣን ምስጋና ይግባቸው። ቅዱሳን ጻድቃን ሰማዕታቱ ሁሉ እንደተሰጣቸው ክብር ስልጣንና ሞገስ እንደተገባላቸው ቃል ኪዳን ሁሉ ምስጋና ይግባቸው። እኔ ያየሁትኝ የሆሳዕና ዕለት ነው። ከራሴ ጋር ሙግት ውስጥ ነበርኩኝ። አሁን ግን መናገር እንዳለብኝ በሌላ ጎን እግዚአብሔር አመልክቶኝ ነው እና ቢያስተምር አንድ ሰው እንኳን ቢያቀና ብዬ አስቤ ነው። ተገብቶኝ ሳይሆን ሳይገባኝ ከነ ኃጢአቴ ይህንን መልእክት ለገለጠልኝ ለሥላሴ ለመድኃኔዓለም ከነ እናቱ ክብር ምስጋና ይግባው። እኔ ያየሁትኝ የሆሳዕና ዕለት ነው። የሆሳዕና ዕለት የቅድስት ሥላሴ የጽዋ ማህበር የቅዱስ ሚካኤል የጽዋ ማህበር እና የቅዱስ ፋኑኤል የጽዋ ማህበር ስርዓት እየተካሄደ ያለበት ቦታ ላይ ከዚህ በፊት ሄጄ አላቅም። ድንገት ተገኝቼ ነበረ በግል ጉዳይ ምክንያት እና እዛ ቁጭ ብዬ ከዚህ በፊት የሙሴ ስለሆንኩኝ የመቀመጥ እድሉም አልነበረኝም እና ብዙን ጊዜ በእንቅስቃሴ ስርዓቱ በማከናወን ነበረ ጊዜውን ማሳልፈው። ያን ቀን ግን እግዚአብሔር እንግዲህ በአንድም በሌላም እሱ ባወቀ ለዚህ ነገር አስቦ ይሁን እኔ ተቀምጬ ነበረና በተቀመጥኩበት ያየሁትኝ የንጉሱ የአጋዕዝተ ዓለም ሥላሴ ጽዋ ሶስት ሆነው ቁጭ ብለው ይታዩኛል። ከዛ እነሱ ሶስቱም ቁጭ ብለው ይታዩኛል፣ ግን የአንድ ሰው እጅ ነበረ የሚታየኝ። ሚስጥር ሊኖረው ይችላል አላውቅም። እንግዲህ ለሚያውቅ እግዚአብሔር ይግለጥለት እና የሚታየኝ እጅ አንድ ነው። እነሱ ግን ሶስቱም በዙፋናቸው ቁጭ ብለው አያለው እዛው ጽዋው ስርዓት ላይ ቁጭ ብዬ። ከዛ ሁላችንም ልክ ጥምቀት ስንጠመቅ ልብሳችንን አውልቀን እንደምንጠመቅ ሁሉም ሰው ራቆቱን እየሆነ ሲጠመቅ አሁንም በድጋሚ እዛው ቁጭ ብዬ አየሁኝና ከዛ እየተጠመቅን ሁላችንም እየተጠመቅን ተራ በተራ የሚበሩ መላእክቶች ክንፍ ያላቸው ልክ ከተጠመቀ በኋላ የተጠመቀውን ሰው እያቀፉ የንጉሱ የሥላሴ የሶስቱም ጸጉር ጥጥ መስሎ በጣም ነጭ ሆኖ እና ዝርፍፍ ብሎ በጣም ረጅም ወደኋላ ተዘርግቶ ጸጉራቸውን ያለው ከዛ የተጠመቀውን ሰው አንድ በአንድ እዛ ከጀርባቸው ንጉሱ ፊት ለፊት ናቸው። ከጀርባ ጸጉራቸው ነው። ጸጉራቸው ላይ እየወሰዱ እያንዳንዳችንን ያስተኛሉ ከተጠመቅም በኋላና ከዛ በጸጉራቸው ጥቅልል ያደርጉናል።
ጸጉራቸው ጠቅልል ያደርገንና ጸጉራቸው ጠቅልል አድርጎን ሲለቀን ራቆታችንን ዞረን የተኛ ነው ሰዎች በጠቅላላ ይሁን በጨርቅ ነገር ተጠቅልለን ያነሱናል። ስንነሳ ግን በጣም ሕፃናት እየሆንን ነው። ልክ በ40ና በ80 ቀን እንደምንጠመቀው እቅፍ የምንሞላ ትንንሽ ልጆች ሆነን እና እነዛው የሚበሩ ቅዱሳን መላእክቶች እያነሱ አንዱ ለአንዱ እየተቀባበሉ እየበረሩ በአየር ላይ ወደ ብርሃን ወደ ሆነ ስፍራ ሲያስገቡን አየሁኝና በመሀል የሚመጣ ድምፅ ደግሞ አሳላፊክ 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 ማን ነው የሚል ድምፅ ሰማሁኝና የኔ አሳላፊ የኔ ዋሴ ጠበቃዬ ገናናው መልአክ ቅዱስ ዑራኤል ነው እያልኩኝ ስመልስ ደረት ደረቴን እየመታው የኔ አሳላፊ የኔ ዋሴ የኔ ጠበቃዬ ቅዱስ ዑራኤል ነው ገናናው መልአክ ቅዱስ ዑራኤል ነው ብዬ እያልኩኝ ይህንን ስዕል አየሁኝ። ኃጢአተኛ እጅግ ደካማ ወንድማችሁ ኃይለ ማርያም ነኝ፣ በጸሎት አስቡኝ። አንድ ሰው ካስተማረ ብዬ እግዚአብሔር ሳይገባኝ ይችን መልእክት ነግሮኝ አሳይቶኝ ነው እና አንድ ሰውም ካቀና ካስተማረ ብዬ ነው ለመግለጽ ያሰብኩት። እግዚአብሔር ይስጥልኝ፣ ከክፉ ያወጣን፣ ደጉን ዘመን ያሳየን። እንደ ኃጢአታችን ሳይሆን እንደ ምሕረቱ፣ እንደ ክፋታችን ሳይሆን እንደ ቸርነቱ፣ እንደ በደላችን ሳይሆን እንደ ይቅርባይነቱ አይቶ ሳይገባን እዚች ህብረትና ማህበር ውስጥ የዓለም ብርሃን ቤተሰብ አድርጎ ስለሰበሰበን ክብርና ምስጋና ይሁን። አሚን። አመሰግናለሁ። አሚን። እንዴት አለህ ወንድሜ ብሩክ? ደህና ነው ወይ? ጤናህን? እኔ ደህና ነኝ፣ እግዚአብሔር ይመስገን። ጸዳለ ማርያም ነኝ ከሆላንድ። አንድ ህልም አይቼ ነው ከትንሣኤ በኋላ ይጠቅማል ካልክ ለቤተሰቦቻችን ለኢትዮጵያ የዓለም ብርሃን ቤተሰቦች አስተላልፍልኝ፣ ያለበለዚያም ደግሞ አንተ አዳምጠህ ቶ ህልሙ እንዲነበር ኢትዮጵያ የስላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ። ህልሙ እንዲህ ነበረ ወንድሜ። ትልቅ በጣም ትልቅ በቃል አይን እንኳን መጨረሻ የሌለው ሜዳ ላይ ቆሜ ግራና በቀኝ የቆሙ ሰዎች አሉ። በግራ በኩል ጥቅጥቅ ያለ ጨለማ ነው፣ ምንም ነገር አይታይም። እና ህዝቡ በዛ በኩልም በግራ በኩል የቆሙት ሰዎች ልክ በቃ በሰልፍ ተጠጋግተው ነው የቆሙት። በቃ ስፍር ቁጥር የላቸውም፣ በአይንህ እንኳን አይተህ አትጨርሰውም። ከዛ መሀሉ ላይ እንደገና ተከፍሎ በቀኝ በኩል ደግሞ ራቅ እኔም ያለሁበት ነው። ራቅ ብሎ የቆሙ ሰዎች ነን ያለ ነው። በቀኝ በኩል ብቻ ለቀኝ በኩል ላሉት ብቻ ይሄ ፀሐይ ልትወጣ የተሸፈነች በቀይ ይሄ ቅልት ያለ ፀሐይ ሊወጣ ሲል በጠዋት እንደዛ አይነት ነገር የሆነ ፀሐይ ለእኛ በእኛ በኩል ላለው በቀኝ በኩል ላለው ማብራት ጀምራለች። ግን ሙሉ ለሙሉ አልወጣችም፣ ገና ልትወጣ ቀይ ደም ለብሷል ፀሐዩ እንደዛ ልትወጣ ብላለች። እና እኛ ራቅ ብለን ቆመናል። በግራ በኩል ያሉት ግን ትክትክ ብሎ የህዝብ መዓት ነው፣ እንደ ሰልፍ ነው የቆሙት። በዛ ላይ ልብስ እንኳን ማየት አትችልም፣ ብቻ ሰው እንደቆመ እንዲሁን በጣም አይንህን እንዲሁ ትን ብለ ስታይ ድርድር ያለ በቃ ሰው እንደቆመ ጫካ ነው የሚመስለው። እንደዛ ታያለህ እንጂ በደንብ እንኳን አይታዩም። በቀኝ በኩል ያለ ነው ግን በደንብ በዚህ ሊመጣ ባለው ብርሃን እንተያያለን። ራቅ ብለን ነው የሚቆም ነው። እዛ ቆመን እንዳለን ምን እንደምንጠብቅ አላቅም። ወደ ሰማይ እናያለን። የዚህን ጊዜ አንዲት ዝናብ እንደ ጠብታ ከሰማይ እንደ ዝናብ አይነት ግንባሬ ላይ ትወርዳለች። ስትወርድ እኔ በቃ ወደ ሰማይ እየዘለልኩኝ እየጮኩኝ ምሕረቱ የእግዚአብሔር ምሕረቱ መጣ። ይኸውና አባታችን ንጉሳችን ያሉን እኮ ምሕረቱ ሲመጣ ዝናብ ለሰባት ቀን ይዘንባል ብለውን ነበረ። እኔም ያንን የምህረት ዝናብ እጠብቅ ነበረ። ጤናዬን ራሱ
በቃ ልክ ሁሉ ነገሬን እንደሚምረኝ የዛን ጊዜ ነው ዝናቡ ላይ የምቆመው ብዬ በልቤ ያስብ ነበረ። ይኸው አሁን ግንባሬ ላይ አንድ ወረደች፣ አንድ ጠባለች። በቃ እግዚአብሔር ምሕረቱ መጣ፣ ለእኛ ምሕረቱ መጣ እያልኩኝ ዘላለሁ ዘላለሁ። በእኔ በኩል ያሉት በቀኝ በኩል ያሉት ዞር ዞር እያሉ እየሳቁ ያዩኛል፣ በመገረም ማለት ነው። እኔ ምዘላለሁኝ ያቺ ዝናብ ግንባሬ ላይ ስላረፈች ማለት ነው። አሁን እንደዚህ እያልኩኝ በግራ በኩል ያሉት ምንም አይንቀሳቀሱም፣ ቆመዋል። ሰዎች ናቸው፣ ይተነፍሳሉ ይመስለኛል። ነገር ግን ልክ በቃ በሰልፍ በተጠንቀቅ ቁሙ፣ እንዳትንቀሳቀሱ የተባሉ አይነት ነገር ነው አቋቋማቸው። በዚህ በግራ በኩል ያለነው ግን ራቅ ራቅ ብለናል። ዞር ብለው ሁሉ ወደ እኔ ያሉ እንደዚህ አይነት ህልም አይቻለሁኝ። የሚጠቅም ከመሰለ ወንድሜ ብሩኬ ለቤተሰቦቻችን አስተላልፈው፣ ካልማይጠቅም ካልመሰለህም ደግሞ ዝም ብለህ አድምጠቶ ህትህ ነኝ ከሁል አንድ ጸዳለ ማርያም በጸሎታችሁ አስቡኝ። እግዚአብሔር ለኢትዮጵያ ትንሣኤ ያብቃን። ደህና ሆነልኝ ወንድሜ ሆነልኝ። እና አሁንም እግዚአብሔር ለእኔ ያደረግልኝን ታምር እነግራችኋለሁ። በሰሜን ወሎ በጋሽና ግንባር በነበረው ውጊያ ማለት ነው። እና ቀጥታ ማጥቃት ገብተን ማለት ነው፣ ከኛ ፊት ለፊት የጠላት ቢያንስ 100 ሜትር ወይም 200 ሜትር አካባቢ የጠላት ሰራዊት አለ። ቀውጢ ተኩስ ከፍቶብን ነበር። ከኔ ኋላ ደግሞ 100 ሜትር እንደዚሁ የወገን ሰራዊት ብዙ አለ። በእኔ ግራና ቀኝ ስትሬትም እንደዚሁ ቦታ ምሽግ ይዘን ተቀምጠናል ማለት ነው። እና ከኔ ኋላ 100 ሜትር ያለ ሰራዊት ነው ይመስለኛል፣ በቀጥታ ወደ እኔ ታልሞ ነው የተተኮሰ ይሄ ጥይት። እና ቀጥታ ያቺ ጥይት መጣ፣ ከኔ ከመቀመጬ ከተቀመጥኩበት ላይ ነው ያረፈ ማለት ነው። እና አፈሩ ቡል ይልና እንዳለ ያለብሰኛል ሰውነቴን ማለት ነው። ከዛ በጣም ያቃጥላል ደግሞ አፈሩ። በቃ እንደዛ በኃይል ተተኩሶ መታስታርፍ እንዳለ ነው በቃ። ከዛ እንዲህ ተመቶ እንዲህ ምናምን ብዬ ከላይ ስዳስስ ምንም እንትን ልብስ ያልተቀደደም። ከዛ አሁንም አላመንኩም በጣም ስለሚያቃጥል ማለት ነው። በውስጥ ገብቼ ሳይ ምንም የደማ ነገር የለ፣ ተመስገን ጌታዬ ደህና ነኝ ምናምን ብዬ እና ተረፍኩ ማለት ነው እንደዚህ ብዬ እና እንዴ ከኋላ ወገን ሰራዊት ነው፣ እንዴት እንደዚህ ሊሆን ቻለ ምናምን ብዬ እያሰብኩ ያለ እና ኋላ ግን ማለት ያው አንዳንድ የጠላት ተልእኮ ያላቸው በሰራዊት ውስጥም ተቀላቅለው ስለሚገቡ ምናልባት እነሱ ይሆናሉ፣ ኦነጎች አልፎ አልፎ ስላሉ ማለት ነው። እና እነሱ ይሆናሉ ብዬ ነው የገመትኩ። ዝሮ ዝሮ እግዚአብሔር እንደዚህ እኔን አትርፎኛል ማለት ነው። እና በዚሁ በሰሜን ወሎ በነበረን ቆይታ ማለት ነው ከአንድ መልእክቱን የሰጧቸው ሁለት ሰዎች ነበሩ። እና እነዚህ ሰዎች ምንድን ነው መልእክቱን ስሰጣቸው በቃ ይህም አለ እንዴትን እስከ ዛሬ በቃ በጣም ተገርመው ነው ሲያዳምጡት የነበር። እና አንዷ ሴት ናት፣ አንዱ ደግሞ ወንድ ነው። እና ልጆች አሉት፣ የሁለት ልጆች አባት ነው። እና ሴቷ ደግሞ ገና ተማሪ ነች። እና ህልም አየው ማለት ነው። ይህን መልእክት ከሰጧቸው ከአንድ ወር ወይም ከዛ በኋላ ይመስለኛል ህልሙ ያየሁት። እና ምንድን ነው የዚህ የወንድየው ልጆች ገና ህጻናት፣ ሁለት ሴት ልጆች አሉት። እና ተማሪዋ ልጅ ሁነን ይመስለኛል ሶስቱን አራቱንን ከብቶች ይዘን እንሄዳለን ይመስለኛል። በመጀመሪያማ የሆነ የሙስሊሞች ሰፈር አለ ይመስለኛል። እና ከሙስሊሞች ካሉበት ሰፈር በጣም ከፍተኛ የሆነ ጫጫታ፣ ቀውጢ፣ እሪታ፣ በጣም ሰው ወዲያ ወዲያ ይሯሯጣል፣ ይጮሃል፣ ያለቅሳል። የሆነ አለ አይደል ጭሳ ነገር ቡል የሚል ይመስለኛል። በቃ አለ አይደል መድፍ ተተኩሶ ሲያርፍ የሚነሳው አቧራ እንደዛ አይነት ነው አካባቢው። እና ሰው ይንጫጫል፣ ምን ይላል። እና ከሰማይ ደግሞ የተለያዩ አይነት የአውሮፕላን ቅርጽ ያላቸው ቀይም ነጭም በጣም የተለያየ አይነት የአውሮፕላን ቅርጽ ያላቸው ይንቀሳቀሳሉ ይመስለኛል። እና ሙስሊሞች ባሉበት ሰፈር ከፍተኛ የሆነ ዋይታ ጩኸት ምናምን አለ እና የሰውየው ልጆች ሁለት ህጻናትና ይች ተማሪዋ ልጅ ሁነን ከብቶች ሁለት ከብቶች እየነዳን ያንን የሙስሊሞችን ሰፈር ለቀን ወደዛ ርቀን እንሄዳለን ይመስለኛል።
ከዛ ስንሄድ የሆነ መንገድ ላይ የሆነ ሰውዬ መኪና የነዳ የነዳ በፍጥነት እየነዳ ይመጣና ከዛ እንጀራ በፌስታል ይዞ ይመስለኛል መኪናውን ያቆምና ከመኪናው ወርዶ ማለት ነው አሻግሮ የሚጠራው ሰው አለ። ማንን እንደሚጠራ አላውቅም። ከዛ ይጠራና ናንካ እንጀራ ምናምን የሚለው ይመስለኛል። እንጀራ ሊሰጠው ማለት ነው በፌስታል። ከዛ እኔ ደግሞ ያን ሰው እየጠጋልና እባክህ ወንድሜ እባክህ እነዚህ ህጻናቶች በጣም እርቦብኛል፣ እባክህ ስጠኝ ምግብ ልስጣቸው እባክህ እያልኩ እያለቀስኩ ለምነዋለሁ። ስቅስቅ እያልኩ እያለቀስኩ እየለመንኩት ከዛ ይሰጠኛል ይመስለኛል የተወሰነና ልጆቹን አብልተን ምናምን ከዛ ጉዟችን ስንቀጥል ከውቶች እየነዳን ነው። ከዛ የሆነ ዳገታማ ነው መንገዱና ጠባብ መንገድ ነች በጣም። በዛ ጠባብ መንገድ መሀል እየሄድን እያለ መሀል ላይ ዳገቱን ልንጨርስ የተወሰነ ሲቀረን እባብ መንገዱ ላይ ቁሟል ይመስለኛል። እና ያንን እባብ በጅራፍ ወገቡን ብለን እናስወግደዋለን ይመስለኛል። ከዛ በኋላ ያንን ጉዟችን አልፈን እንሄዳለን እና ነቃለሁ ይመስለኛል። እናሳስበው ያው አውሮፕላኖቹ የተለያዩ አውሮፕላኖች ከሰማይ ማየታችንም ያው ከሰማይ ብዙ ነገር ከላይ ሁሉም ነገር ከላይ እንደሚሆን ትዕዛዙ ከላይ እንደሆነ ብዬ ነው የማስበው። ከዛ ውጭ ግን ያው የሚመጣው ነገር ሁሉ እንደማይቀር ነው። በተለይ በሌላ ሃይማኖት ተከታዮች ላይ ያለው ነገር በሙስሊሞች ሰፈር የነበረው ሁኔታ እንደገና ደግሞ እኛ ሁለት ከውቶች ይዘን መሄዳችን ያው ንብረታችን ይዘን ከነ ንብረታችን ይዘን እየሄድን መሆኑን ነው አንድ ጓደኛ የተረጎመልኝ ማለት ነው። እና ያው እናንተም ከዚህ በደንብ መተርጎም ትችላላችሁ። ህልም መተርጎም ስለማልችል ነው እኔ። እና ያን ሁሉ ነገር አልፈን ጦርነቱንም ያው አጠናቀን ከዛ በፊት ግን በዛ በሰሜን ወሎ አካባቢ አንዲት እናት የነገረችኝ ምንድን ነው ወያኔዎች ስዕል አድኖ ላይ ይተኙ እንደነበር ግድግዳ ላይ የተለጠፈ ስዕል አድኖ አውርደው መሬት ላይ አንጥፈው ይተኙበት እንደነበረ ነግራኛለች። ይህ በጣም የሚያሳዝን ነገር ነው። ያው ሌላ መጥፎ ስራቸውን እንኳን ያው በሚዲያ እናንተም የምታውቁት ነው። ያው ለቀባሪ ማርዳት ነው የሚሆን መናገር አልፈልግም ይሄን። እና ያሳዝናል ብቻ ግን እና ያለው ሁኔታ ይህን ይመስላል። ከዛ በኋላ ወደ እዚህ ወደ ወልቃይት አውራጃ ነው የመጣ ነው ማለት ነው። እና የሆነ ጊዜ ዋልድባ ገዳም አባ ነጻ የሚባለው ቤተ ክርስቲያን ጋር ሂጄ ነበር እዚህ ከመጣም በኋላ። እና የሆነ አባት ጋር እያወራን ነበር ቁጭ ብለን። እና ስናወራ ምን አሉኝ፣ በጥንት ዘመን በአጼ ኃይለ ሥላሴ ጊዜ እዚህ ጋር አንድ አባት ነበሩ፣ በረሃው ውስጥ አንድ አባት ነበሩ። እና አባቶቻችን እሳቸውም ከሌላ አባት ተነግሯቸው ነው እንጂ በዛ ዘመን ኑረው አይደለም የሚነግሩኝ። እና ሲነግሩን አሉ ወይም ምግብ ልንሰጣቸው ያለዛ ደግሞ ልንጫወት ስንሄድ እሳቸው ጋር ኃይለ ሥላሴን መንግስት፣ ይሄ መንግስትስ ቶሎ ባለፈ ይሉ ነበረ። እሱ ካለፈ ደርግ ይመጣል፣ ከደርግ በኋላ ግን ወያኔዎች ይመጣሉ፣ ከዛ በኋላ ደግሞ ከወያኔዎች በኋላ ግን መልካም ዘመን፣ መልካም ንጉስ፣ ዓለምን ሁሉ አንድ አድርጎ የሚገዛ ንጉስ ይመጣል እያሉ ይናገሩ ነበረ እያሉ እያጫወቱ ነበር። ያው ብዙ ነገር ማለት እኔ የማስበውን ማለት ኢትዮጵያ ዓለም ብርሃን ጋር የሚሄድ ነገር ነው ሲነግሩኝ የነበረው እና በአግራሞት እያዳመጥኳቸው ነበረ እና ያው እኛም ስለ ቸኮልን ትንሽ ብዙ ልናወራቸው አልቻልንም እና ቶሎ ሄድን ማለት ነው። እና እግዚአብሔር ይህን ነገር ለእኔ አድርጎልኛል። ኃጢአተኛ ነኝ፣ በደለኛ ነኝ፣ ተገብቶኝ አይደለም። የኔ ኃጢአት እውነቴን ነው ሙላችሁ ከማንም ከምንም በላይ እኔ ከኔ የሚወዳደር ማንም የለም፣ እውነቴን ነው ሙላችሁ። እና ወታደር ነኝ፣ ጾም የለም፣ ጸሎት የለም ወገኖች ወድቄ እንዳልቀር በስብሼ እንዳልቀር አፈር ትቢያ ሁኜ እንዳልቀርባችሁ ጸሎት አድርጉልኝ። ገብረ ማርያም ነው ስሜ። ኢትዮጵያ ሀገራችን የከበቧትን ጅቦች ሁሉ አስወግዳና ጠርጋ ለሰላሙ ዘመን ለትንሳኤው ዘመን ያድርሰን። የሳልሳዊ ቴዎድሮስ የንጉሱ አምላክ
እሱ ይጠብቀን። እንግዲህ አባታችን ሳልሳዊ ቴዎድሮስ ሆይ እኛ ኃጢአተኛ በደለኛ ልጆችዎት እንዲው ብቻ ምን እንደምል አላውቅም፣ መድኃኔዓለም ይጠብቀን ዘንድ በቃል ኪዳን ሆይ ይርዱን፣ በጸሎቶ ያስቡን። አመሰግናለሁ። በንግግሬ ላይ ላለው የቃላት ግድፈትም ሆነ የአነጋገር የቋንቋ ችግር ይቅርታ ጠይቃለሁ። የአንደበተ ደካማ ነኝ። በጣም ይቅርታ። ገብረ ማርያም ነኝ ከበጌ ምድር ጠቅላይ ግዛት ወልቃይት አውራጃ። በጸሎታችሁ አስቡኝ። አመሰግናለሁ። ገብረ ማርያም ገብረ ማርያም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እንደምናላችሁ የኢትዮጵያ ዓለም ብርሃን ቤተሰቦች፣ ወልደ ጊዮርጊስ ነኝ ወንድማችሁ ወይም ታዲዮስ በዓለማዊ ስም የምታውቁኝ ከኢትዮጵያ ዓለም ብርሃን ቤተሰብ ከወረኢሉ ከተማ ዛሬ በሚያዝያ 20 2014 ስምንተኛው ወር ላይ እግዚአብሔር ሳይገባኝ በቸርነቱ ያየሁትን ህልም እናገራለሁኝ። አጠር ያለች ናት። ወንድማችን ብሩክ ይጠቅማል ካልክ ይህንን እንደ እግዚአብሔር ቅዱስ ፍቃድ ለቤተሰብ ምስክርነቱን እንደ እግዚአብሔር ፍቃድ ማቅረብ ትችላለህ። ያየሁት ህልም በአንድ ሜዳ ላይ በአንድ ሰፊ የሆነ ሜዳ ላይ ብዙ ህዝቦች አለን። የኢትዮጵያ ዓለም ብርሃን ቤተሰቦች ደግሞ የቃል ኪዳን ቲሸርቱን ለብሰን ሁላችን የቃል ኪዳን ቲሸርቱን ለብሰን አለን። ሌሎቹም ሁሉም ብዙ ህዝቦች አሉ፣ የተለያዩ ህዝቦች እና ያው ሁሉም አሁን እንደምናየው በዓለም ላይ እንዳለነው ኑሮ ነው እዛ ጋር ያለነው ብዙ አሉ። በቃ እኛም የኢትዮጵያ ዓለም ብርሃን ቤተሰቦች ተቀላቅለን እና ድንገት ሁለት ሰዎች ይመጣሉ። ሁለቱም እንደ ሙሴ ናቸው። የሚታየኝ እንደ ዋናነቱ ነው የሚታየኝ፣ ግን አንድ ሙሴ ነው። የኢትዮጵያ ዓለም ብርሃን ቤተሰብን ቲሸርት ቃል ኪዳኑን የለበሰ ነው እና ወዲያውኑ ይለያል። የኢትዮጵያ ዓለም ብርሃን ቤተሰቦቹን በቀኝ በኩል በአንድ በኩል ተሰለፉ ይላል። ወደ በፍጥነት ነው በፍጥነት በአንድ በኩል ያሰልፋቸዋል። ይሄኛው ደግሞ ከሱ ጋር አብረው እንትን ያሉት በአንድ በግራ በኩል ያሰልፋል በግራ በኩል እና ሁለቱም ማመጣጣቸው አንዱ ከግራ ነው የመጣው አንዱ ከቀኝ። የኢትዮጵያ ዓለም ብርሃን ቤተሰብ የሚለው የሚያሰልፋቸው መሪው ወይም ሙሴው በቀኝ በኩል ነው የመጣው እና እንዳለ የኢትዮጵያ ዓለም ብርሃን ቤተሰቦች ሁሉንም ለቀማቸው እና በፍጥነት በቀኝ በኩል አሰለፋቸው። ጸጥ አለ ሁሉም ነገር፣ ምንም አይነት ድምፅ ወከባ ምናምን የለም። ሁሉም በግራ የሚሰለፉት ያኛው ሰው ያሰልፋቸዋል፣ በቀኝ የሚሰለፉት ደግሞ ይሄ ኢትዮጵያ ዓለም ብርሃን የቃል ኪዳኑን ቲሸርት የለበሰው አረጋዊ አባት ነገር ነው፣ ወዲያውኑ ያሰልፋቸዋል። ያ የኢትዮጵያ ዓለም ብርሃን ቤተሰብ የሚያሰልፈው ሰው ወዲያውኑ የሆነ ልክ እንደ አባቶቻችን አይነት ልብስ ይጎናጸፍ እና በትር አለችው እና በትሩን ይዞ የኢትዮጵያ ዓለም ብርሃን ቤተሰቦችን ትላልቅ አባቶች፣ ወንድሞች፣ እህቶችን ያሰልፍና እናቶችን ሁሉንም ጭምር ያሰልፍና በስተቀኝ በኩል በስተግራ በኩል ጸጥ ይላል። መሀሉ ክፍት ነው ማለት ይለያል። ርቀት አላቸው በቀኝና በግራ ሆኖ ሲሰለፉ። መሀል ላይ አንድ ታላቅ ድምፅ ይመጣል እንደ ነጎድጓድ ሆኖ ከሰማይ ነው የሚመስለው እና እንግዲህ በመሀከላችሁ ታላቅ ልዩነት ሆነ፣ ታላቅም ገደል ተፈጠረ። ሁለታችሁም እያንዳንዳችሁ ልትለያዩ ነው። ማለትም በቀኝም በግራም ያሉት ሁለቱ በሁለታችሁ ታላቅ ገደል ታላቅም ልዩነት ሆነ ሲል ቃሉን እንደጨረሰ ወዲያውኑ መሬቱ ስንጥቅ ይላል። በቃ ክፍል ይላል። ሁለት እጅግ በሚያስፈራ መልኩ መሬቱ ስንጥቅ ክፍል ይላል እና ወዲያውኑ የኢትዮጵያ ዓለም ብርሃን ቤተሰቦችን የያዘው ሙሴ መሬቱ እየሸሸ ወደዛ ወደ ቀኝ ሲሄድ በመሀከል፣ በግራ በኩል ያለው ደግሞ ያ ይዟቸው ወደ ግራ ሲሄድ በመሀከል ትልቅ ገደል፣ ትልቅ የመሬት መሰንጠቅ ክፍተት ሆነ። በቃ ዳርቻ ከዳር እስከ ዳር ድረስ ነው የተሰነጠቀው እና በጣም የሚገርም ነው። ከምስራቅ ወደ ታች እንደዚህ አድርጎ ነው ይዞ ስንጥቅ ያደረገው እና ልክ
ወደ ግራ የሚሄዱት መሬቱን ይዟቸው የሚሄዱት ጨለማን ሲለብሱ ወዲያውኑ ጨለማን ሲለብሱ ልክ ወደ ሲኦል እንደሚጣሉ ሲሆኑ፣ በስተቀኝ በኩል የኢትዮጵያ የዓለም ብርሃን ቤተሰብን ቃል ኪዳኑን ሙሉን የለበሱትና ያ አባት ይዟቸው ያሳለፋቸው አባት ብርሃን ወዲያውኑ ይመጣላቸውና በዛ ውስጥ ሀሴትን ያደርጋሉ። እና ይህንን እንዳየሁ ወዲያውኑ ከህልሜ ነቃው ተነሳሁኝ። እና ኢትዮጵያ የዓለም ብርሃን ቤተሰቦች እንደ እግዚአብሔር ቅዱስ ፍቃድ ባለንበት ጸንተን ትንሳኤውን እንድናይ የእግዚአብሔር ቅዱስ ፍቃድ ይሁንልን። አመሰግናለሁ። لا أملك